ነሽ ኃይሌ ባላለው ከመጣው ከዚህ ከአዲስ አበባ ነው በጣም ታምሜ ነበር ያው የትም ሆስፒታል ሄጄ መውለድ አትችም አሉኝ በጣም ከባድ ጊዜ ነው ያሳለፍኩት ሁሉም ቦታ በርኩት ሳ መጀመሪያ ጽንሱ ከማይጸን ውጪ ሆነና ኦፕራሲዮን አደረጉ ሁለተኛም ማይጸን ከማይጸን ውጪ ሆነ የሶስት ወር እርግዝና ከዛም ሁለተኛ ከሁለት በላይ ኦፕራሲዮን ማድረግ አይቻልም ማይጸንሽን ቋጥረናል ሁለተኛ መውለድ አትችም አሉኝ ከዛም መላሳ ጣ ጊዜ በጣም ራሴ ተስፋ ቆርጬ ነበር እያለሁ ውጪ ሀገር ያሉት ጎደኞቼ እስቲ አፖስተል ጋር ግቢና ገስታውስ ግቢ ጸልይ ተስፋ አትቁረጪ አሉኝ ያለው ነገር ሁሉ በቃ ልጅ ስለሌለኝ ባልም አላገባ ያለው ልምረትም ምን ያረጋል ብዬ ለዘመድ ለአዝማድ ለጎደኝ ለሁሉም ሰው ሰጥቼ ጨረስኩት ባዶ እጅ ያለው አንድ ጊዜ ልጆች ገስታውስ ግቢ ስሉኝ አይም ከዚህ በኋላ አልገባም አልኩት ከዛ እኛ እንልክሻለን ግቢ አሉኝ ገባው ጸልዮልኝ አፖስተል አምስት ልጅ ትወልጃለሽ አለኝ ለጌታ ክብር እልልታ ጭብጨባ ይሰማ ከዛ ምን ኦፕራሲዮን ሆኛለሁ ማይጸኔ ተቋርጧል ከየት መጥቼ ነው አምስት ልጅ እንዱም እግዚአብሔር አንድ ልጅ በሰጠኝና አምስት ልጅ ወልዳለሁ በእምነት ውሰጂ ስለ እሺ አልኩት ከዛን ተመልሶ ባልሽንም ጥሪ ስለ እሺ ብዬ ጠራው ለባለም አምስት ልጅ ይኖርሃል አለ እሺ ብሎ እሱም በደስታ ተቀበለ እሱ ባለው በአመት ሳይሞላ እግዚአብሔር መንታ ልጅ ለጌታ ሁሉ ሰው በእግሮቹ ቆሞ ለጌታ ክብር ይሄንን ለሰራ ለንጉስ ይገባ ስናገረዋለ ከተደረገል ቸርነው የኔ አባ ዛሬ ለያቆመ አንደበት ልክ ላውራው ልመስክር ከጌታ ሌላ አላውቅም ክብር ሲጆቻችሁን ከፍ አድርጉና ድንቁ ኢየሱስ በሉሴ ድንቅ ያደርጋል በሉሴ በጣም ነው የሚገርመው አባ ካንድም ሁለት ቀላል ነገር አይደለም ካንድም ሁለት ጊዜ ኦፕራሲዮን ሆናለች ከዚህ በኋላ የመውለድ እድል የለሽም ያንቺ ነገር አክትሟል ማጸኔ ታስሯል ነው ያልሽኝ ከዚህ በኋላ መውለድ አትችልም ነው የተባለችው ተስፋ በቆረጠችበት እንደሰማችሁት ካንደበቷ እንደሰማችሁት ተስፋ ከመቁረጥ የተነሳ ያለኝ ነገር በትኛለሁ አለች ከዚህ በኋላ ልጅ ከሌለኝ ተስፋ የለኝም የኔ ነገር አክትሟል ብዬ የራሴን ነገር ሁሉ በትኜ ነበር አለች ነገር ግን አንድ ዜና ሰማዋለች አንድ ነገር ሰማዋለች ወደ ጌታውስ እኮ ብትገቢ ወደ እግዚአብሔር ሰው ወደ ሐዋርያው እስራኤል ብትሄጂ ይሄ ነገር ቀላል ነው ተባልኩኛለች ጌታውስ ገባዋለች የእግዚአብሔር ሰው እንደዚህ አለኛለች ዶክተር አከተመ ከዚህ በኋላ የለም አትወልጂም ባለው ምራፍ ላይ አምስት ልጅ ትወልጃለሽ አለኝ እግዚአብሔር በአንድ አይደለም መንታ በሆነ ልጅ ባረከኝ ትላለች ለጌታ ክብር በዚህ አጋጣሚ ቃል አውጣላችሁ እጃችሁን ከፍ አድርጉ ባካችሁ የለም ብላችሁ ተስፋ የቆረጣችሁ አክተማል የኔ ጉዳይ ያላችሁ ሰዎች ዘንድሮ እግዚአብሔር መንታ በሆነ ነገር ይባርካ ወሰን በኢየሱስም ይሆንልሃ የዶክተር አክተማል ብሎሻል አው ለት መውለዳችንም ብሎሻል ለት አትጪም የእግዚአብሔር ሰው ሐዋርያው እስራኤል ምን አለሽ አምስት ልጅ ትወልጂ አረ ለጌታ ክብር ለጌታ ክብር ይሄን ለሰራ ይችላል እዚህ ጉባኤ ውስጥ ቁጭ ብሎ የሚሰሙ ሰዎች አሉ እንደዚሁም በሚዲያ የሚያዩ ሰዎች አሉ ልጅ መውለድ እየፈለጉ ልጅ መውለድ ያቃታቸው የሌላቸው በጣም የሚቸገሩ ሰዎች አሉ ለነዛ ሰዎች ምን ትያለሽ እግዚአብሔር መፍትሄ እንደሆነ ዛሬም ሌላ ሰው ይዤ መጥቻለሁ እግዚአብሔር እንደዚህ ብዙ በቃ ጎደኞች ራስ ወንድ ጎደኞች ሲጠጉኝ አንዱ ሲጠይቀኝ ጎደኛ ሲሆን ሌላ ደግሞ አይ መውለድ አትችልም ኮ ለምን ከሷ ጋር ጎደኛ ትሆናለህ እያሉ ይለዩ ነበር ከዛ እሺ ያል እግዚአብሔር ለሰው የማይቻል እግዚአብሔር ይቻለዋል ችግር የለም ከኔ ጋር ትኖሪያለሽ ብሎ ያገበኝ እሱ ብቻ ነበር ማንም ከጠጋኝ ወዲ ማልካላት እንጂ ምን አላት መውለድ አትችልም የትም ተብላለች ብሎ ማንም አይጠገኝም ነበር እሱ ብቻ ነው በቃ ሁሉም ሆስፒታል ወስዶም ያቃተውም ያው
ገስታውስም ሲገባ ገስታውስ ልግባሽ እሺ በቃ ባክ እግዚአብሔር ሁሉም ይችላል ትወልጃለሽ ይያለኝ ያስናናን የነበረም እሱ ነበር በጣም ይገርማል ተሰማላችሁ አይደል እንደዚህ ነው ያለችው አባ በጣም ገርሞኛል መልክ እንጂ ልጅ መውለድ አይችልም ነቀፋ አለባት ልክ እንደ ዘካርያስ እና እንደ ኤልሳቤት ነቀፋ አለባት ምን ልጅ የላትም መውለድ አይችልም ተባለች ነገር ግን መፍቴ ወደ አለበት ወደ ተቀባ ወደ እግዚአብሔር ሰው አንተን የሰጠን ጌታ ይባረክ ወደሱ መጣች ቀለል አድርጎ ነው አንድ አይደለም ማለት ዶክተር አክትሟል ባለው ምራፍ ላይ የለም ከዚህ በኋላ ተዘግቷል ባለው ምራፍ ላይ አንድ አይደለም አምስት ወልጃለሽ አለ አምስት ብቻ ምን መንታ መንታ በጌታ በኢየሱስም ደስ ብሎኛል እጅን ከፍ አድርግልኝ ደግሜ ልባርክ በሚመጣው በአዲሱ አመት በኢየሱስም መንታ መንታ ሆነ የሚታይ ነገር እግዚአብሔር እጅ ላይ አስገባ አይረሳውት ነገር ከዛ ሁሉም ነገር ይኖርሻል ልጅ ብቻ ሳይሆን አምስት ልጆች ይኖርሻል ለአምስት ልጆች እግዚአብሔር ደግሞ ቤትም ይሰጥሻል አለ ከዛ እሺ ብዬ ተቀበየ እንዱም ልጅ ኖሮኝ ጎዳና በኖርኩ ቤትም ምን ያረጋል ብዬ ነበር ቤትም ተሰጠኝ ከተሰጠው ለጌታ እልልታ ጭብጨባ ክብር ይስጥ አይችልም አለለም እግዚአብሔር ይችላል አይሆንም አለለም ሃሌሉያ የሷ ደስ ያለ አንድ ነገር አለ ቤቱን አልገዛንም አለች የቀበለም አይደለም ኮንዶሚኒየም አይደለም ትልቅ ቤት መንግስት ጠርቶ በሰጠናለች ለጌታ እልልታ ጩኸት ጩኸት ያለሰውሽ ሃሌሉያ አሜን እጃችን ከፍ አድርጉ እግዚአብሔር ካረዳ በስተቀር መንግስት ለሁሉ ሰው የጠራ ቤት የሰጠ አይደለም ለሁሉ የሰጠ ነው እንዴ? አይደለም። ለሁሉ የሰጠ አይደለም። በልጅን ከፍ አድርግልኝ። ለእንግዳ የሚመች አሜን። ለአምልኮ የሚመች ኢየሱስ። ካላሰባችሁ ቦታ አሜን። ያላሰባችሁ ነገር አሜን። እንደ ድንገት አሜን። ወደ እጃችሁ ይገባል። አሜን። ወደ እጃችሁ ይገባል። አሜን። ወደ እጃችሁ ይገባል። አሜን። እስኪ አንዴ ወደ እጄ ይገባ በሰንደ። አሜን። ሆኖላችኋል። አሜን። ተባረክ። የመጣሁት ከአዳማ አዋሽ ነው። እግዚአብሔር ያደረገልኝ ተአምራት በሐዋርያው ቆሞ ያደረገው ተአምራት ለመመስከር ነው። ዛሬ እንደመጣው ነው ደሞ ለመስከረን ስለጠራኝ እግዚአብሔር ስራውን በጣም ድንቅ ነው ብዬ ነው እየሰርኩት። ለኔ ሆነልኝ በ2012 ዓመተ ምህረት ነው ሐዋርያው ጋር መተን እዛ ጎፋ ባለው ቸርች እንደዚህ በኮንፈረንስ እየጸለየ ነበር ሐዋርያው። መጀመሪያ ዓለም አቀፋዊ ነገር ነው የሚመሰክረው ማለት ነው። ሐዋርያው በእለቱ ያስተውስ ይሆናል ጉባኤው በእለቱ የነበሩ ሰዎች ሊያስተውሱ ይችላሉ። ስሰብክ ቆይቶ ጉባኤ አልቅስ ብሎ አለቀሰ። ሁሉም ጉባኤ ተንከባሎ እንባ አነባን። ሚሆነው ነገር አይታወቅም ሰው ምን እንደሚሆን አይታወቅም ተባለ። እለቱ ጥር ወር ውስጥ ነው ከፋሲካ ሁለተኛ ሳምንት ተነበራ ይሃ ጥር ወር ውስጥ ነበር። በመጋቢት ውስጥ የኮሮና ክስተት ተከሰተ። እንግዲህ የሆነው ነገር ያ ጸሎት ባይጸለይ ኢትዮጵያ ምን ትሆን ነበር? በሐዋርያው ላይ ያለው ትልቅ መንፈስ ዓለም አቀፍ ክስተትን ያየበት ነው። እንግዲህ በመጋቢት ላይ ኮሮና በዓለም የተፈጠረበት ጊዜ ነው። ሌሎች የሀገራዊ ክስተቶች ነበሩ። ሀገራዊ ክስተቶች የጸጥታ ችግሮች ከምርጫም ጋር የተያዙ ነገሮችን ሐዋርያ መስክሮ በእለቱ የመሰከረው ምስክር 3 እና 4 ወር ባይደረሰ ጊዜ ከፍተኛ እንግዲህ ለምስክርነት በዛን ጊዜ የሚያበቃ ነገር ነው። ጉባኤ ያለቀሰበት ስለሆነ እግዚአብሔርን በዛ ሐዋርያው እንደምሰራ የየውበት ነው። ከዛ ውጪ በግሌ ደሞ የሆነው ያው እንግዲህ ሸለቆም ዝናብም አይታይም ደመና አይታይም ሸለቆ ውሃ ይሞላል። ዘርዝሩ መኪናም ይፈልጉ ቤትም ይፈልጉ አሉ። ስፔሲፊካሊ ቤትም ይፈልጉ አሉ። ክራይ ቤት አሁን እንዳለው ሐዋርያው የክራይ ቤት አይደለም
የመንግስ ቤት አይደለም ማለት የግል ይሰጣል ያም ባለ 3 መኝታ ይሰጣል ብሎ ሐዋርያው መሰከረ እንግዲህ ይዛን ጊዜ ምንም ፍንጭ አልነበረው ግን ይሄ አመት ሳይለወጥ ቤት አገኛላችሁ ብሏል ስላገኘው እግዚአብሔርን አመሰግናለሁ ጌታን አመስግኑለት እግዚአብሔርን በጣም አመሰግናለሁ ሐዋርያው ላይ እግዚአብሔር አምላክ የሚሰራው የህያው ምስክር ነኝ በህይወት ያለው ምስክር ነኝ ጉባኤው በለት የነበረው ሰው ምስክር ነው የዛን ጊዜ የለቀስ ነው ለቅሶ እና ምስክር ስለነበርኩኝ እነዚህን ክስተቶች ማመስከር አለብኝ እስካሁን ድረስ ግን ቁልፉ በጄ ገብቶ መጣለው ብዬ ሐዋርያው ያለው ቁልፉ በጄ ሲገባ መጣለው ብዬ ቁልፉን ይዤ መጥቻለሁ ለጌታ ክብር አምጡ እንግዲህ እንታወቃል አባ ብዙ ጊዜ የሚናገረው ሀገራዊና ዓለም አቀፍ የሆነ ትንቢቶች አለው እና በጣም ተገርሞ ነበር ያወራኝ የነበረውና ኮሮና ኢትዮጵያ ውስጥ ከመግባቱ በፊት ትላልቅ አደጋዎች እዚህ ምድር ላይ እንደሚሆኑ ከባድ ከባድ ነገሮች እንደሚሆኑ እግዚአብሔር ለአፖስትል እስራኤል ተናግሮ እሱን ጉባኤ ላይ እየተናገረ ነበር በእለቱ አለ ከዛ በኋላ ለራሱ ደግሞ የሆነለት ከሱ አንደበት እንደሰማችሁት እግዚአብሔር አለ ቀደም አባ እንደተናገረው ኮንዶሚኒየም አይደለም የክራይ ቤት አይደለም የጨረቃ ቤት አይደለም የግላችሁ የሆነ ነገር በዚህ አመት እጅ ይገባል አለኝ እንደተናገረው እንደ እግዚአብሔር ሰው እንደ አፉ ቃል እግዚአብሔር ምርጥ ቤት ሰጥቶኛል ይላል ለጌታ ክብር አምጡ በዚህ አጋጣሚ ይሄንን ላደረገልህ ጌታ ምን ትላለህ ይሄንን ላደረገ ጌታ ክብር ምስጋና ይስፈው ወሰነ ለለው ምስጋና አመስግኑልኝ እግዚአብሔርን አመስግኑልኝ ሁላችሁ